ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የቅኔ ሚዲያ ተከታታዮች? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ለደብረ ታቦር ለቡሄ በዓል በሰላም በጤና አደረሳችሁ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እንደዚህ የሚያምር የሚጣፍጥ ቆንጆ የሆነ ሙልሙል እንዴት አድርጌ እንደምሰራ የማሳያችሁ ይሆናል። እስከ መጨረሻው ከኔ ጋር በመሆን ሙሉ ቪዲዮ እንድትከታተሉኝና ላይክና ሰብስክራይብ እያደረጋችሁ ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ እየጻፋችሁ ሙሉውን ቪዲዮ እንድትመለከቱት ግብዣዬ ነው። እንግዲህ ይህንን የመሰለ ሙልሙል እንሰራለን። ወደ አሰራሩ እሄዳለሁ። በቅድሚያ እንግዲህ ብጥብጥ ለመበጥበጥ እቃ እናዘጋጅና ለብ ያለ ውሃ አንድ ኩባያ ተጠቀምኩ። ስኳር ግማሽ የቡና ሲኒ እንደ ፍላጎታችሁ ነው። አንድ የሻይ ማንኪያ ደረቅ እርሾ ወይም ካሜራ እርሾ፣ የሀበሻ እርሾ፣ የጤፍ እርሾ ማለት ነው። ሶስት የሾርባ ማንኪያ ተጠቅሜ ያለው ቀላቅዬ ነው የምጠቀመው ካሜራውንና እርሾውን ማለት ነው። የስንዴ ዱቄት ነው እየጨመርኩ የምታዩት። ሁለት የቡና ሲኒ የስንዴ ዱቄት ለብጥብጥ ነው። ሁለት የሾርባ ማንኪያ የዳቦ ቅመም። እነዚህን አድርጌ እንግዲህ ብጥብጡን አዘጋጃለሁ ማለት ነው። ከዚያ ምንድን ነው የምናደርገው? ብጥብጡን በደንብ አድርገን ቅመሙን አሁን የጨመርሁት፣ በኋላ ዱቄቱ ላይ ማድረግ ትችላላችሁ፣ ግን የበለጠ ቅመሙ እንዲዋሃድላችሁ ብጥብጡ ላይ ጨምራችሁ ብትበጠብጡት ይሻላል። እንግዲህ እንደዚህ ብጥብጡን ካዘጋጀን በኋላ ከድነን በደንብ ኩፍ እንዲል እናደርገዋለን። ኩፍ ብሎልኛል፣ እንግዲህ እንደምትመለከቱት ነው። እንደዚህ ኩፍ ብሎልኛል። ከግማሽ ሰዓት በኋላ ቆንጆ ሆኖ እንደዚህ ኩፍ ካለልኝ በኋላ ዱቄታችንን እናዘጋጃለን። እኔ ዱቄት የተጠቀምኩት 1 ኪሎ የስንዴ ዱቄት፣ 1 ኪሎ የፍርኖ ዱቄት ነው። 1 ኪሎ ከግማሽ የፍርኖ ዱቄት ይቅርታ፣ 1 ኪሎ የስንዴ ዱቄት አንድ ላይ 2 ኪሎ ከግማሽ ዱቄት ተጠቅም ያለው። እንግዲህ እናንተ እንደምትፈልጉት ነው። በነገራችን ላይ በፍርኖ ዱቄት ብቻ መስራት ትችላላችሁ፣ በስንዴ ዱቄቱን ብቻ ደግሞ መስራትም ትችላላችሁ። ከዚህ በኋላ ዱቄታችንን እንደዚህ ቀላቅለን ካዘጋጀን በኋላ መሀሉን ከፈት ከፈት እናደርገውና የተበጠበጠውን ብጥብጥ መሀሉ ላይ እናደርገዋለን። እንደዚህ ማለት ነው። በጣም ቀላል ነው፣ ነገር ግን ደግሞ በጣም ነው የሚጣፍጠው። ሞክሩት። እንግዲህ ይህን ቆንጆ ሙልሙል ለቡሄ አዘጋጅታችሁ ትጠቀማላችሁ ብዬ ተስፋ አድርጋለሁ። ጨው ደግሞ ያው እንደ ፍላጎታችሁ ነው፣ የማይፈልግ ሰው ስላለ። እኔ ግን 1 የሾርባ ማንኪያ የሚሆን ጨው ተጠቅሜያለሁ። ከዚህ በኋላ ምንድን ነው የምናደርገው? እናቦካዋለን። ዘይት 1 ብርጭቆ ዘይት ተጠቀምኩ፣ የሻይ ብርጭቆ ትንሿን። ከዚያ በኋላ ውሃ እየጨመርን ለብ ያለ ውሃ እየጨመርን በደንብ አድርገን እናሸዋለን። መታሸት አለበት። እርሾውን እንግዲህ የካሜራውንና የጤፍ እርሾውን ስትቀላቅሉ የፈረንጅ እርሾ ጣዕሙ ይጠፋል እና ቆንጆ ጣዕም እንዲኖረው ነው የሚያደርገው። እርሾውን ቀላቅላችሁ ተጠቀሙበት፣ ሞክሩት። እንግዲህ በደንብ አድርጌ ቪዲዮን ቆርጬው ነው በደንብ አስተካክዬ አብክቼዋለሁ። እንደዚህ እንደምትመለከቱት ነው። ከዚህ በኋላ ከድነን ኩፍ እንዲል መተው ነው። እንሸፍነውና ከዚያ በኋላ ኩፍ ሲል መልሰን እንደገና እንትን እንለዋለን። እንመልሰውና እናቦከዋለን። 1 ጊዜ ብቻ። እንደምትመለከቱት የመጀመሪያ ኩፍ ሲል እመልሰዋለሁ። ከዚያ በቀጣይ ኩፍ ሲል ነው የምጋግረው። አሁን ይሄ የመጀመሪያው ኩፍታ ነው። የተስተካከለ ዳቦ እንዲሆንላችሁ ዳቦ ራሱ ድፎ ዳቦ ስንጋግርም በዚህ መልኩ ብናደርገው በጣም ቆንጆ ዳቦ ይሆንልናል። አሁን ለሁለተኛ ጊዜ ኩፍ ሲል ሙልሙሌን አዘጋጃለሁ ማለት ነው። ሀሳብ አስተያየት ካላችሁ ኮሜንት ላይ በመጻፍ ሰብስክራይብ ያላደረጋችሁ ቪዲዮን እየተመለከታችሁ ሰብስክራይብ ላይክ እያደረጋችሁ እንድትከታተሉኝ፣ ለእኔ ይጠቅመኛል። ዩቲዩብ ለሌላ ሰዎች እንዲያደርስልኝ ያደርግልኛል። ላይክ እያደረጋችሁ ተመልከቱት። እንግዲህ ለሁለተኛ ጊዜ እንደዚህ ኩፍ ብሎልኛል። ከዚያ በኋላ ኮባችንን ደግሞ በደንብ ማጠብ ይኖርብናል። ንጹህ መሆን አለበት። መታጠብ ወይ ደግሞ በንጹህ ጨርቅ ማጽዳት ይኖርብናል። ኮባው ቆሻሻ ይኖረዋል። ከዚያ በኋላ ጠረጴዛ ላይ እንደዚህ ዱቄት በተን አደረግኩኝ። ሊጡን እየቀነሱ እንደምፈልገው አድርጌ ለመቁረጥ እንዲመቼ ነው። በእጃችሁ እየቆነጠራችሁ
እንትን ማድረግ ትችላላችሁ። እንደዚህ እንደ ሙልሙል መስራት ትችላላችሁ። ከዚህ በኋላ ምንም የሚያቅተው ነገር የለም። እንደዚህ እናድቡልቡለዋለን። ከዚያ በኋላ ኮባችን ላይ እንደዚህ እያደረግን በምንፈልገው እኔ እንደዚህ ያደረግኩት እናንተ ደግሞ በምትፈልጉት። በጣም ቀላል ነው። በነገራችን ላይ እንግዲህ ቅር ያላችሁ ነገር ካለ ኮሜንት ላይ በመጻፍ መልስላችኋለሁ። እንግዲህ እንደዚህ ሁሉንም ያዘጋጀሁትን ሊጥ ሁሉንም እንደዚህ እያደረገው አዘጋጀዋለሁ። ተመልከቱት። እኔ ያው እንደምፈልገው ነው እያደረግኩ ማዘጋጀው። እናንተም ልክ እንደ ፍላጎታችሁ ማለት ነው። ላይክ አድርጉ። ላይክ ስታደርጉ ዩቲዩብ አልጎሪዝም ለሌላ ሰዎች እንዲያደርስልኝ ያግዘኛል። ስለዚህ ላይክ እያደረጋችሁ ተመልከቱት። እንግዲህ ሁሉን ነገር ያዘጋጀሁትን ሊጥ በኮባ እየጠቀለለሁ እንደዚህ ጨርሻለሁ። ከፈለጋችሁ አነሳ አነስ ማድረግ ትችላላችሁ። ከዚህም በላይ ከፍ ከፍ ማድረግ ትችላላችሁ። እኔ በፓትራ ነው መጋግረው። በባህላዊ በእንጨት በኩበት መጋገር ትችላላችሁ። ከዚያ በኋላ እንግዲህ እንደዚህ አድርጌ ካዘጋጀሁ በኋላ ኦቨን ውስጥ አሞቅና ኦቨኔን እጋግረዋለሁ። እንደምትመለከቱት ነው፣ በጣም ቆንጆ ሆኖ ደርሶልኛል። እስቲ ደግሞ ከኮባው ላይ አውጥቼ ላሳያችሁ። ከለሩ ምኑ እንዴት እንደሚያምር በጣም ቆንጆ ሆኖ ነው የበሰለልኝ። ተመልከቱት እንዴት እንደሚያምር። እንግዲህ በዚህ መልኩ ሰርታችሁ ትጠቀማላችሁ ብዬ ተስፋ አድርጋለሁ። መልካም በዓል ለሁላችሁም እንዲሆን ምኞቴ ነው። እንግዲህ ሁሉን ነገር እንደዚህ ቆንጆ ሙልሙል ሆኖ ደርሶልኛል። ውስጡ እንዴት እንደበሰለ ቆንጆ ነው። እውነት ለመናገር እንደዚህ እንግዲህ ሰርታችሁ ተጠቀሙ። በዚህ መልኩ የቡሄ ሙልሙል ቆንጆ አድርጌ ያገርኩት። ኮሜንት ላይ ሀሳብ አስተያየታችሁን ጻፉልኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ ተቀላቀሉኝ። ይህንን የመሰለ የሙልሙል አዘገጃጀት ለዛሬ አሳየዋችሁ። እስከ መጨረሻው ከኔ ጋር ስለነበራችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ይህን ይመስላል እንግዲህ ስታዩት ራሱ በጣም ነው የሚያምረው። ቆርሼ ደግሞ እንደዚህ አሳየኋችሁ። ሰላማችሁ ይብዛ። ቻው፣ መልካም በዓል።